Ad universal creator. We shall. ውሻው አብሯት ይተኛል ባልነኝ ይላል ውሻ የውሻ ማን ነው ከሷ ጋር ይመጣ ምን እናት ና ምን እናት? የሷ ባለቤት ጓደኛ ነው። የሷ ባለቤት ያንተ ጓደኛ ነው? ጓደኛ ነው። ከየት ሀገር መጣችሁ? ከዚህ ከአቃቂ አዲስ አበባ ላይ። ማን ነው ስሟ? ይታገኝ። እስቲ ጥራትና አውራት እስቲ። ይታገኝ። ምን ሆነሽ ነው በላት። ምን ሆነሽ ነው? አ? አረብ ሀገር ስለቆየች በእንግሊዘኛ ነው እንትን ነው። አሃ እዛ የኖረችው እዛ ነው? አዎ። ስንት ዓመት? 3 ዓመት። ኦኬ። ምናምን እያለች ነው ይዛት የመጣው። አጫዋች እንደዛ በሰላም ነው የመጣችሁት? በሰላም ነው። አሁን እኮ ሌላ ሆነች፣ ውሻ ሆነች እኮ እዚህ። ትላንት አንድ ሰዓት አካባቢ ጓደኛ ነበረ፣ ከእሱ ጋር የእሷ ቤት እንሂድ እስኪ ሰላም ብለን እንምጣ አልኩት ጓደኛ አና ሄደን አንተን ቻይና ለከፍተን ስናየው የዛሬ ሳምንት እዚህ መጥቼ ነበርኩት። እና ያዳ ሰፈሩን አደራሻ አላቆምና ለምለም ላይ እዛ ሰፈር ቆይቼ ወደ ቤት ተመለስኩት። ስላላወቀው ማለት? አዎ ሰፈሩ ስላወቀ። እለ ያንተ ጓደኛ የሷ ባል ነው? ባል ነው። አዎ። ስንት ጊዜ ኖሩ ከሷ ጋር? ቆዩ አንድ 2005 አካባቢ ነው ባል። ኦኬ። ቆዩ እዛም እያለች ባሏ ነው በፊት ያገብቶ ነው? አሃ እዛ ሄዳ ነው የመጣችዋ? አዎ። እንዴት ይዛት መጣ ግን አንተ? አሁን ለምን ይዛት መጣ? በቃ ቻይናሉ አንተን ሳይዮ ደስ ብሎኝ ነገ ይሄዳሉ አልኩት። እሷ ቤት ቲቪ ነበር። ከዛ እዚህ ፕሮግራም ለመካፈል መጣችሁ? እዚህ ስመጣ እንደዚህ ሆነች እሷ? አዎ። ሆን በሰላም የመጣ ሰው እንደዚህ ሆናል እንዴ? አሁን እንደዚህ ዛት ሄዳለ አለዲ እ ያለች ለምን ወይስ እንደገደሙትውን? አይ አስ የተደበቀ ነገር አለ ለዋላ። አይ ይሄ መንፈስ አደገኛ መንፈስ። ኦኬ አንተ የውሻ መንፈስ እባብ መንፈስ ባሉ ሆነ የነበርክበት ረጅም አመት ለዋላ የተቀመጥክ ትዛዝ ነው። ሰዓት አልቋል። ፍይ ሂድ። ኢየሱስ ነው። ሃሌሉያ። ተነሽ። አሃ እንደምን ነሽ? ደህና ነኝ። ማን ነው ስምሽ? ይታገኝ። ታገኝ? ኤስ። ኦኬ። ታገኝ ምንድን ነው ላይሽ ላይ ያረክሽው ልብስ? አ? አንቺ ልጅ እዚህ መጣሽው? አይደለም። ማን ያረጋው እንደዚህ? አታቂም? ኦሆ ቦታሽ የቱ ጋር ነው ታዲያ? ምን ታረጋለሽ እሱ ጋር ታዲያ? እንዴ ምን ታረጋለሽ ከዛ ጋር እዚህ ጋር? ሰው በቦታው ተቀምጦ አንቺ እዛ ጋር ምን ታረጋለሽ? ምንሽ ነው እሱ? የባልሽ ጓደኛ። የባልሽ ጓደኛ ነው? አዎ። እንኳን ደስ አለሽ በላት። እንኳን ደስ አለሽ በላት። ኢየሱስ ክርስቶስ ፈቶሻል። ይኸውልሽ አይዞሽ፣ አታልቅሽ። አይዞሽ አይዞሽ። ጌታ ኢየሱስ ክርስቶስ ጌታን አመስግኝ። ይኸውልሽ እህቴ፣ እስኪ ህልምሽን ንገሪ። በህልምሽ የምታየው ምንድን ነው? የምታየው እራስሽን እንዴት ነው የምታየው? ስለዚህ ተን ይወደን ነው ወደ ሀይቁ ብቻ ልወስ ይላል። ሞት ሞት ያስመኝ ነው። ሞት ያስመኝሻል? አዎ። ወይ ነነግዲን ወይ ተነግዲን ና በሰው ወንቲን መገና አይቀነደተት ግን ባሉን እኔ ቢሆን አንተ ቢሆን ነገ እንሞታለን። ከሁለቱ አንድ ሰው መሞት አይቀርም። መሞት አይቀርም አይቀርም። ይሄንን ተኝታ ታያለች? አዎ በእልሟ በእልሟ። ከዛ ብርራ መጥቷል አንተ በረራይ ቢወገይስ ይማከን ይሆነ አይበኮቱ ገን ሀንና ባካ ገይተ ትሪ
የሆነ ሀነለበን አትጉየስ ይማስ እና ፓስፖርቱን አመልጭ ነበርኩ ለቪዛ ተበላሽቷል አትጀም ያለ ያወራ ነበር በእልሜ የነገረኝ ኦኬ ግን መሄድ ትፈልጋለሽ አንቺ በያት አ አው ማሽሩ መሄድ የምትፈልጊው የዛሬ ሳምንት የት ነው መሄድ የምትፈልጊው ባራ ባህሬን አው በቃ እላይሽ ላይ የውሻ መንፈስ ነበር ይሄ መንፈስ አደገኛ መንፈስ ነው ከላይሽ ላይ ወጥቷል አሜን ባህሬን ነው አው ተጃለሽ አሜን ታንኪዩ ጌታን አመስግን አሜን ደስ ብሎሃል አንተ ጌታን ታውቃለህ አውቃለሁ በጌታን ምድር ስራ ስራ የለም ቀን ስራ ነው የምሰራው እሷን ደግሞ በዚህ ሳምንት የለም የቀን ስራ ነው የምሰራው አዎ እጅ ሙያ ነበር በማላቆም የሱ የሱ አስባል እሱም እንዳንተ ነው አዎ እንደ እኔ ነው በራሪ ቀን ስራ አብራችሁ ነው የምሰራው ምድር ስራው ስራው በቃ ያገኘ ስራ አንመርጥም ያገኘ ስራ ነው ያገኛችሁ ስራ እንዲቀየር ትፈልጋለህ ቀየረ ጀን ያዘኝ ፍሪ በኢየሱስ ስም ሄ ቀን ስራ የሚያሰራ በኢየሱስ ስም ዛሬ ከቃርሚያ ለቃሚነት ወደ መሬት ባለቤትነት አሜን በኢየሱስ ስም አሜን ሃሌሉያ ባልሽ ተባርኳል አንቺ ተባርከሻል ነፃ ናችሁ ደስ ይላችሁ ሂዱ ለጌታ ለኢየሱስ ክርስቶስ ክብር ያለው ክብር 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 በየጊዜው የምንለቃቸው ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ በየጊዜው የምንለቃቸው የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደውል ምልክቱን ይጫኑ።